አምስት ደቂቃ ብቻ አሁን ሁኑ አስገባላለሁ ባንክ ሳይዘጋ አደርስላለሁ እሺ አረ በእናት ሹፌር አፍት ነው ሰዓት የለኝም ባንክ ሊዘጋ ቢነው ነው በእናት

ተመልካቾቻችን አሁን ደግሞ በአፍሪካ ጉዳያችን ወደ ጉዳይ ላይ ሰዓት ላይ ደርሰናል በደቡብ ሱዳን የነዳጅ ምርት ላይ ተሳታፊ እንደሚሆኑ ተቋማት እያስታወቁ ነው አሁን ላይ የደቡብ ሱዳን በተለይም ደግሞ ነዳጅ ማምረት ማምረትና የነዳጅ ምርትን የመፈለግ ላይ በሰፊው ተቋማት እንደሚሳተፉ ነው እየተነገረ ያለው ይህ የነዳጅ አቅሟ ግን በአግባቡ ጥቅም ላይ አለው አቅም ቢኖራትም ከምስራቅ አፍሪካ ከፍተኛ የነዳጅ አቅራቢ መሆኗ ይታወቃል ደቡብ ሱዳን ኢኮኖሚውም ደግሞ በነዳጅ አቅርቦት ላይ ጥገኛ ነው ግን ደግሞ የነዳጅ ባለመጠቀሟ በሰፊ ትተች ነበር አሁን ስራዎችን ጀምራለች በሀገሪቱ የነዳጅ ምርት ቢዝነስ ና ኢንቨስትመንት ላይ ተቋማት እንደሚሳተፈም እያስታወቁ ነው አሁን ላይ የደቡብ ሱዳን የነዳጅና ና የሀይል ኮንፈረንስ ከተካሄደ ከሁለት ሳምንት በኋላ ነው በሰፊ ተቋማት በአቅርቦትም በፍላጎትም እንዲሁም ደግሞ በነዳጅ ማምረቱም ላይ እንደሚሳተፉ እያስታወቁ ያሉት ይህም አቅሟ ማደጉ ደግሞ ለምስራቅ አፍሪካ ይዞት የሚመጣው ለአፍሪካ ሚራሱ አስተዋጽኦ እንደሚኖር ነው እየተነገረ ያለው ተቋማት በዚህ ፎረም ላይ ከሀገሪቱ ጋር ስምምነት አድርገዋል ከ15 ቀን በፊት በተደረገው ማለት ነው የደቡብ ሱዳን የፔትሮሊየም ሚኒስቴር እንዳስታወቀውም ሀገሪቱ ጋር ለመስራት በነዳጅ ዘርፉ በገንዘብ በነዳጅ ፍለጋ ምርት ላይ ለመሳተፍ ብዙ ስምምነቶች ተደርገዋል በቁጥርም በዛ ያሉ ናቸው እስካሁን ከነበራት ማለት ነው ከስምምነቶቹ መካከል የደቡብ አፍሪካው የናይል ኦሬንጅ ካምፓኒ በሀገሪቱ የጆንግሌ ግዛት ነዳጅን ለመፈለግ ተስማምቷል የፔትሮሊየም ሚኒስትሩ ፖትካንግ እንዳሉትም የደቡብ አፍሪካው ካምፓኒ የቴክኒክ ቡድን የነዳጅ ፍለጋውን ለማድረግ የአካባቢ ነዋሪዎችን የሚያናገር ይሆናል ይህም ደግሞ በተጨባጭ የሚሆን ይሆናል ነው በእርግጥ ስምምነቶቹ እስካሁን የተደረጉት ወይም ደግሞ በዚያ ያሉት ስምምነቶች ምን ምንድን ናቸው የሚለው ዝርዝር ነገር የቀረበባቸው አይደለም የደቡብ ሱዳን የኩሽ ባንክ የሀይል ክፍፍል ና አስተዳደር ላይ ለመስራት ለኤአይኤስ የካፒታል አማካሪዎች የ75 ሚሊዮን ዶላር ስምምነት አድርጓል ቀደም ብሎ ማለት ነው ከዚያ በተጨማሪም ደግሞ ሀገሪቱ እንደሚታወቀው ዋነኛ የምስራቅ አፍሪካ የነዳጅ አምራች ሀገር ናት ከሳራ በታች ሀገራት ከነዳጅ አምራች ሀገራት ማለት ነው ሶስተኛዋ ናት በነዳጅ ክምችቷ የ3.5 በርሜል ቢሊዮን ማለት ነው በርሜል የነዳጅ ክምችት እንዳላት ይገመታል 30 በመቶ የሀገሪቱ ክፍል ነው ይህን ሁሉ የነዳጅ አቅም እንዳላት የታሰሰው ማለት ግን ደግሞ በነዳጅ ላይ ጥገኝነቷ እስካሁንም ብዙ ያዋጣት አልነበረም መርገም ተሆኖባት ነበር ነበር ሲባል የቆየው ለነዳጅ ኩባንያዎች በሚከፈል ክፍያ ሳቢያ ሀገሪቱ ለምታመርተው በቀን የ170 በርሜል ታመርታለች ነዳጅን ታመርታለች በቀን ግን ደግሞ የምታገኘው ለሀገሪቱ የሚገባው ገቢ የ ሺህ በርሜል ዋጋ ብቻ ነው ያ ማለትም እንግዲህ ከ 1000 በርሜል በላይ የሆነ ዋጋ ተቋማት ነው ወይም ደግሞ ለሚያመርቱት ተቋም የሚገባ ነው ይህም ደግሞ ቀሪው በውልና ስምምነቶች ሳቢያ ወደ ተቋማቱ ይገባል ማለት ነው በነዚህ አይነት ስሞች ይህም የሀገሪቱ ገቢ እየተዘረፈ ነው የሚል ክስን እያስተናገደ ነበር ፕሬዚዳንት ሳልቫኪርም የሀገሪቱ መካከላዊ ባንክ ኃላፊን እንዲሁም ደግሞ የገንዘብ ሚኒስቴሩን ለማባረር ተገደው ነበር የደቡብ ሱዳን አባረዋል የማባረር ምላሽ ነበር የሰጡት የደቡብ ሱዳን አምስተኛው የፔትሮሊየም ና የኃይል ኮንፈረንስ ግን ብዙ የዓለም አቀፍ ታዳሚን ማግኘት የቻለ ነው ከኮቪድ ወረርሽኝ ወዲህም የሀገሪቱ የኃይል ባለሙያዎች ና መሪዎች በቀላሉ በዘርፉ እንዲንቀሳቀሱ ድል ነው እየተባለለት ያለው አሁን ላይ በሰፊው ያደረገችው ሀገሪቱ ከፍታ በሰፊው ያወያየችው ስለ ነዳጅ ሀብቷ የመሳሰሉትን ኢንቨስት እንዲያደርጉ መጥራቷ ይም በሰፊው እንድትንቀሳቀስ የሚያስችላት ነው እየተባለለት ያለ ነው ይህም ደግሞ የምስራቅ አፍሪካ የነዳጅ አቅርቦቷን ደቡብ ሱዳን ማሳደጓ በራሱ የሚቀጥ የሚያመጣው በሀይል አቅርቦት በኩል መፍትሄነት እንዳለው ሆኖ ማለት ነው ይህ የሀገሪቱ በምስራቅ አፍሪካ ትልቅ የነዳጅ አምራችነትም ለቀጠናው ሀገራት የሚሰጠው ጠቀሜታ ቀላል አደለም እየተባለ ነው ያለው ከዚህ ባሻገር የሀገሪቱን ስምም መቀየር የሚችል ነው ይህ እንዲሆን ደግሞ የቢዝነሱ አለምን ለመሳብ ያደረጉት ጥረት ወሳኝ ነው የተባለለት ነው ሀገሪቱ አሁን ያለውን የ170 ሽበር ሚል በቀን ማምረት ወደ 350 ሽበር ሚል በላይ የማድረግ እቅዳላት ይህ ደግሞ በሀገሪቱ ግጭት ከመቀዝቀዙ በፊት ማለት ነው የምታቀርበው የነዳጅ መጠን ነበር አሁንም ቢሆን ከ170 ወደ 350 በጥፍ የማሳደግ ውጥን አላት ይሄ ደግሞ ከተሳካ ይሳካ ብዙ ተቋማት ይህን ለማገዝ በሰፊው ተሳትፎበታል ከተሳካ ደግሞ ለምስራቅ አፍሪካ ትልቅ እድል ይዞ እንደሚመጣ በሰፊው ተነግረዋል በአፍሪካ ጉዳያችን ያየኑ ጉዳይ ይሄ ነበረ ከመሸጋገሪያ በኋላ ደግሞ ቴክኖሎጂ ነክ ወደሆነ መረጃችን እናልፋለን በዚህኛው ሰዓታችን ወደ ጉዳይ ስናልፍ በአለም አቀፍ ደረጃ የኤሌክትሪክ መኪኖችን አቅርቦትና ፍላጎት የማሳደግ ውጥን በትልልቆቹ የቢዝነስ ና ቴክኖሎጂ ተቋማት ነበረ አሁንም ደግሞ እየቀጠለ ይገኛል ከሰሞኑ ግን ይህ ፍላጎት ቢኖርም አቅርቦቱንም ፍላጎትንም የማሳደግ የአለም አቀፉ የዋጋ ንረትና የሎጂስቲክስ ፈተናዎች ይህን ፍላጎት እየቀዛቀዙት እንደሆነ ተጠቁሟል የኤሌክትሪክ መኪኖች አምራቹ ቴስላ ሳይቀር ሸሩ በዚህ ሳምንት በ9 በመቶ ዝቅ ብለዋል ተንታኞች አሁን ያለው አቀፉ የቴክኖሎጂ ዘርፉ ፍላጎት ላይም የራሱን ተጽዕኖ ማሳደሩ አሁን እንደሆነ ነው እያመላከቱ ያሉት ይህ ገና በብዛት ገበያ ላይ ያልገባው ኤሌክትሪክ ፍላጎት ሳይቀር መቀዝቀዝ ማለትም ነው እያሳየ ነው በኢኮኖሚው ላይ ማለት ነው የቴስላ ስቶክ ገበያ በ37 በመቶ አሽቆልቁላል ከሰሞኑ ዋና ኃላፊ መስክም ቢሆን ያለው የፍላጎት መቀዝቀዙ ከባድ ስለመሆኑ ገልጿል ቴስላ ያመረታቸውን የኤሌክትሪክ መኪኖች ለማቅረብ በማጓጓዝ በኩልም ከአቅዶ 50 በመቶ ወደኋላ መቅረቱን በሩብ አመት ሪፖርቱ ሆኖ ያስታወቀው እንግዲህ ካመረታቸው ያመረታቸው መኪኖች እንዳለ ሆኖ 50 በመቶውን ግን ማድረስ አልቻለም በ21 ካመረታቸው የ 172 መኪኖች ቁጥር ይህንን በግማሽ በ50 በመቶ የማሳደግ እቅድ አለው እዚሁ ቁጥር ላይ ማለት ነው ይህም ማለት ወደ ሚሊየን የማድረስ እቅድ አለው የሶስተኛው ሩብ ዓመት አሁን ላይ ግን የኤሌክትሪክ መኪና አምራቾች እርገት እንዳጠቃላይ ማለት ነው 27 ነጥ ዘጠኝ በመቶ ሆኗል አስቀድሞ የተገመተው እንግዲህ 35 በመቶ ያክል ነበር ነበር የተገመቱው ገቢም ቢሆን 1.96 ቢሊዮን ዶላር ነበረ አሁን እያገኙ ያሉት 1 ቢሊዮን ዶላር ያክል ብቻ ነው የኤሌክትሪክ መኪና አምራች ድርጅቶችን የጥሬ ዕቃ ዋጋ መናር ፈተና ሆኗቸዋል ከዚያም በተጨማሪም ደግሞ ለግዙፉ የኤሌክትሪክ መኪኖች አምራች ቴስላም ሳይቀር የመኪናዎቹ ባትሪ አቅርቦት ጥረት ፈተና ሊሆናቸው እንደሚችልም ሀላፊ ለን ምስክም ተንታኞችም አሁን እየገለጹ ያሉበት ሁኔታ አለ ተቋሙ በሶስት ወራት ውስጥ እንግዲህ 350 መኪኖችን ማቅረብ ይችሏል ይህም ሆኖ ደግሞ ፍላጎቱ አሁን ላይ መቀዝቀዝ እያሳየ መሆኑ ለአለም አቀፉ የኤሌክትሪክ መኪኖች አምራቾች የራሱን ፈተና ሊሆን እንደሚችል እየተጠቆመ ነው ያለው ተቋሙ የፍላጎት ጥረት ከማጋጠሙ በተጨማሪ ቴስላ ማለት ነው 250 ሚሊዮን ዶላር አጥቷል ከገቢው ላይ በዚሁ የፍላጎት መቀዛቀስ ሳቢያ አዲስ የተባሉት የቴክኖሎጂና ና የቢዝነስ ተቋማት ከአዲስነታቸው ጋር በተያዘ ሰፊ ፍላጎት ይኖራቸዋል ተብሎ ይጠበቅ ነበር አሁን ግን አለም አቀፉ ዋጋ የነሱንም እነዚህን ተቋማት እየነካ ነው ያለው በመካከለኛና ና የረዥም ጊዜ የማምረት እቅዱ ላይም የባትሪ አቅርቦት እጥረትም ፈተና ሊሆኑት እንደሚችል ነው የተጠቆመው እንደ ጥቅል ግን የኤሌክትሪክ መኪና ኢንቨስተሮች የፍላጎት እጥረት ዘፉን ሊጎበኙ እንደሚችል ስጋት አሮባቸዋለ ይህም ደግሞ በራሱ ባለም አቀፉ ኢኮኖሚ ላይ የራሱን ተጽዕኖ እንደሚያሳድር እየተጠቆመ ነው ያለው እኛም በቴክኖሎጂ ነክ የቢዝነስ መረጃችን ተመለከትን ከመሸካከሪያ በኋላ ወደ መጨረሻው ወሬያችን የምናልፍ ይሆናል የመጨረሻ ደምናደርገው መረጃችን ስናልፍ ተመልካቾቻችን ተፈጥሯዊ ቦታዎች እንደዚህ ደግሞ አረንጓዴ ቦታዎች ከጤናችን ጋር ያለውን ግንኙነት ያጠና ጥናት ላይ የሚያተኩር ይሆናል እንግዲህ ከ65 ዓመት በላይ የሆናቸው ሰዎች ሞትም እንደሚቀንስ ነው የተገለጸው በተለይም ደግሞ በየአካባቢው እንደዚህ አይነት አረንጓዴ በተለይም ደግሞ ክፍተት ያላቸው ተፈጥሯዊ ቦታዎች እንዲኖሩ ማድረግ ይህንን በሰፊው ሊያስቀምጥ እንደሚችል ወይም ደግሞ የጤና መሻሻላቸውም እንዲኖር ሊያደረግ እንደሚችል ተጠቁሟል አትክልት ቦታዎችም እንደዚሁ እንዲኖሩ ማድረግ በግለሰቦች እንደዚህ ቦታ ያላቸው ሰዎች በራሱ የጤና እንክብካቤን ከማሳደጉ በተጨማሪ እድሜያቸው ከፍ ሊያደርገው ይችላል ተብሏል ከዛ በተጨማሪም በተለይ ሀብት ያላቸው ሰዎች አረንጓዴ ስፍራዎችን ማዘጋጀት እንደ ሰፈር ሊሆን ይችላል የመሳሰሉትን ማድረግ መልካም እንደሆኑ ነው የተጠቆሙ ሌላው በዚሁ ጥናት ላይ እንደተጠቀሙ የአስ በመቶ ተፈጥራዊ ቦታዎችን መጨመር ከ65 አመት በላይ የሆኑት ሰዎችን ሞት የሰባት በመቶ ሞትን መቀነስ ችሏል በተለይም ከ አምስት ዓመት በላይ የሆናቸውን ሰዎች ሞት እንደዚህ ቦታዎችን በተለይም ደግሞ በከተሞች ሲገነባ በመሳሰሉ እንደዚህ አይነት ቦታዎችን በማድረግ ሞታቸውን መቀነስ እንደሚቻል ነው የተጠቆመበ ጥናቱን የኤፒዶሞሎጂ ና ል ጆርናል ያሳተመው ነው በዩኬ የተደረገ ነው ከዚያም በተጨማሪ ግን መረጃዎችን ከታዳጊ ሀገሮችም የተሰበሰበበት ነው ሰሞነኛ ማስረጃዎቹ እንዳስቀመጡት የተፈጥሮ ከባቢ መጠን መጨመር ጤናን ህይወትን ብሎም ደግሞ ቶሎ መሞትን የሚቀንሱ ነው ተገኝተል ሰዎቹ የሚደርስ ያደረሰባቸውን ከ አምስት ዓመት በላይ የሚኑ ሰዎቹ የሚደርሰው የጤና ጫናንም በዚሁ ልክ ቀንሶ ተገኝተዋል ሁሉም አረንጓዴ ተፈጥሯዊ ስፍራዎች ባሉበት ላይኖሩ ይችላሉ ወይም ደግሞ በሰፊው በአለም አቀፍ ደረጃ ይሄ ነገር ላይከፋፈል ወይም ደግሞ ላይኖር ይችላል ቢሆንም ግን ጥቂት ነገሮችን መኖር የራሱ አዎንታዊ ተጽዕኖ እንደሚኖሩ ጥናቱ ጠቁሟል ከተሞቻችን አፓርትመንቶቻችንን እንደዚሁም ኮንዶሚኒየሞች የመሳሰሉት እንደዚ አይነት ነገሮችን ሲያስቡ ወይም ደግሞ ቤቶችን የቤት ግንባታ ሲታሰብ በራሱ መታሰብ እንዳለበት መጠቆም አለበት ብለዋል ለአጽኖቹ የተወሰነችን ብትሆን አረንጓዴ ስፍራ መኖር ጤና ላይ ያለው ተጽዕኖም አሁንታዊ እንደሚሆን ነው የጠቆመው ተመልካቾቻችን የመጨረሻ አውሪያችን የነበረ እስካሁን ከአለም አቀፍ ዙሪያ የተመራረጡ የዜና ስደስ ወሬዎችን ወደ እናንተ አቀረብን ቴሌቪዥን በየሳምንት ወደ እናንተ የሚቀርብላችሁ ይሆናል አብርሃን በለጥ ቆይታ አደረኩኝ ከሌሎች የሀገሬ ቴሌቪዥን መሰናዶዎች ጋር መልካም ቆይታ